የኢትዮጵያ ብሔራዊ ምርጫ ቦርድ ጽፈት ቤት ለኢሚግሬሽን እና ዜግነት ወሳኝ ኩነት ኤጀንሲ የፖለቲካ ፓርቲ አባላትን ዜግነት መልሶ ስለማግኘት በሚል ማብራሪያ ጠይቋል። ማብራሪያውንም እስከ የካቲት 9 2012 ዓመተ ምህረት ድረስ ለቦርዱ እንዲልክ አሳውቋል። በቅርቡ የኦፌኮ አባል የሆኑት አቶ ጃዋር መሐመድ የዜግነት ጉዳይን በተመለከተ ዝርዝር ማብራሪያ እንዲሰጠው ነው የምርጫ ቦርድ ለኢሚግሬሽን እና ዜግነት ወሳኝ ኩነት ኤጀንሲ ደብዳቤ የላከው። ለረጅም ዓመታት የአሜሪካ ዜጋ እንደሆኑ የሚታወቁት አቶ ጃዋር መሐመድ በኦሮሞ ፌደራሊስት ኮንግረስ አባል ሆነው በቅርቡ ቀጥተኛ የፖለቲካ እንቅስቃሴ ውስጥ መግባታቸው ይታወሳል። በሀገሪቱ ሕግ መሰረት አንድ የውጭ ሀገር ዜጋ የመምረጥም ሆነ የመመረጥ መብት እንደሌለውም እንዲሁ ይታወቃል። የኢትዮጵያ ብሔራዊ ምርጫ ቦርድም አቶ ጃዋር መሐመድ አሜሪካዊ ዜግነታቸውን መመለሳቸውን እና ኢትዮጵያዊ መሆናቸውን ማረጋገጫ እንዲሰጥ ለኦሮሞ ፌደራሊስት ኮንግረስ ኦፌኮ ሁለት ጊዜ በደብዳቤ መጠየቁ ይታወሳል። በደብዳቤው ላይም የአቶ ጃዋር መሐመድን የዜግነት ሁኔታን የጠየቁት። ይህንንም በተመለከተ የኦሮሞ ፌደራሊስት ኮንግረስ ፓርቲ የስራ አስፈጻሚ ኮሚቴ አባልና የፓርቲው ጽህፈት ቤት ኃላፊ አቶ ጥሩነህ ገምታ ጃዋር መሐመድ ኢትዮጵያዊ እንዳይሆን ገደብ የሚጥልበት ህግ የለም ሲሉ መናገራቸው ይታወሳል። አቶ ጥሩነህ አክለውም ከምርጫ ቦርድ እንዲህ አይነት ጥያቄ እንደቀረበላቸውና የኢትዮጵያ የዜግነት አዋጅ ቁጥር 378 ዝባር 1996 አንቀጽ 22 የኢትዮጵያ ዜግነትን መልሶ ስለማግኘት ያትታል። አስቀድሞ ኢትዮጵያዊ የነበረና በህግ የሌላ አገር ዜግነት ያገኘ ሰው ወደ ኢትዮጵያ ተመልሶ በመምጣት መደበኛ መኖሪያውን በኢትዮጵያ ከመሰረተ ይዞት የነበረው የሌላ አገር ዜግነትን ከተወና ዜግነቱ እንዲመለስለት ለባለ ስልጣኑ ካመለከተ የኢትዮጵያ ዜግነቱን መልሶ ያገኛል ይላል ይህ አዋጅ። በዚህም መሰረት ኦፌኮ ለኢትዮጵያ ብሔራዊ ምርጫ ቦርድ የጃዋር መሐመድ የዜግነትን ጉዳይ በተመለከተ ኢትዮጵያዊ ነው፣ በዚህም መሰረት አስፈላጊውን ዶክመንት አሟልተን ሰጥተናል፣ ከዚህ ባለፈ ዜግነቱን የሚያረጋግጥ የሚሰጠን ሰነድ ወይንም የሚፈቀድልን ወይም የሚሰጠን ባለስልጣን አይኖርም፣ በመሆኑም ጃዋር መሐመድ ኢትዮጵያዊ ነው ሲሉ መግለጻቸው ይታወሳል። ይህንን መነሻ በማድረግ የኢትዮጵያ ብሔራዊ ምርጫ ቦርድ የኢሚግሬሽን እና ዜግነት ወሳኝ ኩነት ኤጀንሲ በጉዳዩ ላይ ማብራሪያ እንዲሰጠው ጠይቋል። ከትላንት በስቲያ በወጣ ደብዳቤ እንደተገለጸው ለኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ በተጻፈው ደብዳቤ ላይ የፖለቲካ ፓርቲ አባላትን ዜግነት መልሶ ስለማግኘት ማብራሪያ መጠየቁ ተነግሯል። የኢትዮጵያ ብሔራዊ ምርጫ ቦርድ በመቋቋሚያ አዋጅ ቁጥር 1133 ዝባር 2011 አንቀጽ 73 መሰረት የፖለቲካ ፓርቲዎች የመመዝገብና የመከታተልና የመቆጣጠር ኃላፊነት ያለበት ተቋም በመሆኑና በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥርንም እንዲሁ በመጥቀስ አገር አቀፍ ወይንም የክልል ፓርቲ አባል መሆን የሚችለው የኢትዮጵያ ዜግነት ያለው ብቻ በመሆኑ በዚህም መሰረት የኦፌ ኮ አባል አቶ ጃዋር ሲራጅ መሐመድ ኢትዮጵያዊ ዜግነታቸውን መልሰው በማግኘት ሂደት ላይ ነኝ እያሉ አባል አድርጎ ኢትዮጵያዊ የሚል የአባል መታወቂያ መስጠቱንም በደብዳቤው ላይ አትቷል። በዚህም ምክንያት ጥር 4 ቀን 2012 ዓመተ ምህረትና ጥር 18 ቀን 2012 ዓመተ ምህረት በተጻፉ ሁለት ደብዳቤዎች ላይ የኢትዮጵያ ብሔራዊ ምርጫ ቦርድ ለፓርቲው አሁን በስራ ላይ ላለው የዜግነት አዋጅ ቁጥር 378 ዝባር 1996 አንቀጽ 22 እና 23ን መሰረት በማድረግ ግለሰቡ የኢትዮጵያ ዜግነት መልሰው አግኝተው ከሆነ ይህንኑ የሚያስረዳ ሰነድ ከደህንነት ኢሚግሬሽንና ስደተኞች ጉዳይ ባለስልጣን ፓርቲው እንዲያቀርብ መጠየቁን በደብዳቤው ላይ አስፍሯል። በዚህም መሰረት ፓርቲው ለብሔራዊ ምርጫ ቦርድ በጻፈው ደብዳቤ አንቀጽ 22ን መሰረት በማድረግ አቶ ጃዋር መኖሪያቸውን ኢትዮጵያ ውስጥ ስለመሰረቱ፣ ይዘውት የነበረውን የሌላ ሀገር ዜግነት ስለተዉ፣ የኢትዮጵያ ዜግነት እንዲመለስላቸው ስልጣኑ ላለው የመንግስት አካል ስላመለከቱ ኢትዮጵያዊ ዜግነት አግኝተዋል ሲል ኦፌኮ ለምርጫ ቦርድ በጻፈው ደብዳቤ ላይ አስፍሯል። የኢትዮጵያ ምርጫ ቦርድም ለኢሚግሬሽንና ዜግነት ወሳኝ ኩነት ኤጀንሲ እስከ የካቲት 9 2012 ድረስ ዝርዝር ማብራሪያ ለቦርዱ እንዲልክ በደብዳቤ ጠይቋል። በዝርዝሩም ላይ በደንብ እንዲብራራለት የፈለገው ጉዳይ ዋና ጭብጡንም ሲያስረዳ በአዋጅ ቁጥር 378 ዝባር 1996 አንቀጽ 22 ላይ
በሰፈረው ድንጋጌ መሰረት አንድ በትውልድ ኢትዮጵያዊ የሆነ የሌላ አገር ዜግነት ያለው ሰው መደበኛ ኑሮውን በኢትዮጵያ ካደረገ የሌላ አገር ዜግነቱን ከተወ ኢትዮጵያዊ ዜግነቱ እንዲመለስለት ለባለ ስልጣኑ ካመለከተ የኢትዮጵያ ዜግነትን ያለ ኤጀንሲ ወይንም ባለ ስልጣኑ ውሳኔ ወዲያው ያገኛል ወይስ አያገኝም የሚል ነው ሲል አስፍሯል። ይሄንንም እስከ የካቲት 9 ድረስ ዝርዝር ማብራሪያ እንዲሰጠው ጠይቋል። ምናልባትም የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ በዚህ ላይ የሚሰጠው ማብራሪያ የኦፌኮ አባል የሆኑት አቶ ጃዋር መሐመድ ኢትዮጵያዊ ናቸው አይደለም የሚለውን መቋጫ ያስገኝለታል ተብሎ ይጠበቃል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።